ሰላም ጤና ስጥልን ሁላችሁንም እንግዲህ በያላችሁ በሰላም ይያልን ይሄንን መድረክ ስለሰጣችሁን ሐሳባችን እንድንገልጽ ስለጋበዛችሁን በትምርት ቤታችን በኒው ፓራዳይም ስምና በኔ በነጅሚያ ሙስጠፋ እንዲሁም በጓደኛዬ በጽዮን ኃይለ ማርያም ስም ከልብና አመሰግናለን። ዛሬ ወደናንተ ለናደርስ የመጣነው ሐሳብ ከትምርት ሲስተም ጋር ከልጆች አስተዳደግ ጋር ስለ ልጆች ካለን አመለካከት ጋር ተያይዞ የተወሰነ ሐሳቦችን ነው ወደናንተ ለናካፍል የመጣነውና እስኪ ልጅ ምንድነው ከሚለው የተወሰነ ነገር ይዘን እናሳና አሁን ላይ ያለው የልጅ አስተዳደጋችን ልጆቻችን ምን ይመስላሉ የሚለው ነገር ዲስከስ እናደርጋለን። አዎ በጣም ጥሩ። ምክንያቱም አሁን እንደ ሀገርም እንደ ቤተሰብም እያሳሰብን የመጡ ከልጆች ጋር አለ መግባባት ልጆቻችንን ማጣት ልጆች አይደንቲቲ ክራይሲስ ወይ ደግሞ ማንነትን ወደ ማጣት እየገቡ እኛም በጣም አሳሳቢ ደረጃ ላይ ደርሰናልና ይሄ ደግሞ እኛ ከመጀመሪያው ዘን የመጣነው ለልጅ ያለን አመለካከት ለልጅ ያለን ትርጉም ጋር ይገናኛል። እና ልጅ ማን ነው ብለን ለመተርጎም سنፈልግ ደግሞ ወደ ልጅነታችን መጣለን ያው ዳደግንበት ማህበረሰቡ ያለው በተለምዶ የመጡ አመለካከቶች አሉና ከዛ ወተን ግን ልጅ ማን ነው ነው ዋናው ትልቁ ጥያቄና በተለምዶ ይዘን የመጣነው ልጅ ማን ነው ብሎ የተርጎም ነው አለ። ትክክለኛው ደግሞ ልጆቻችንን سنናይ አሁን ያለውን የልጆች የአይምሮ እድገት ላይ ተመስርተን ደግሞ ልጅ ማን ነው ብለን سنጠይቅ ልጆች ሙሉ ናቸው። ልጆች እኛ እንደምናስበው ነጭ ወረቀቶች ወይንም ደግሞ ተነስተን እንደፈለግን ምንጽፈባቸው በእኛ ብቻ ፍላጎት ላይ የተመሰረተ ማንነት ወይንም ፍላጎት ያላቸው ሳይሆኑ ራሳቸው የተፈጠረለት ዓላማ ይዘው የመጡ የራሳቸው ብቁ የሆነ ወይ ደግሞ እኛ ከምናየው በላይ አቅም ያላቸው አንዱ ካንዱ ማናወዳደርበት ልዩነት በጣም ልዩነት ላይ ያተኮረ ማንነትና መክሊት ያላቸው ናቸውና ልጆችን ደግሞ سنናይ እንግዲህ ከኛ ከመናስተምረው በላይ ከልጆች ብዙ ምን ማራቸው ነገሮች አሉ። ንጹህ ፍቅርን የሚያስተምረን ልጅ ነው። ብቃትን የሚያስተምረን አንድ ነገር ለማግኘት የሚሄድበት ከሪጁን سنናይ ኢፈርቱን سنናይ ምን ማረው ከልጅ ነው። እኛ ተው سنባለው ደግሞ አንድ ነገር ምናይበት መንገድ የተገደበ ከመሆኑ የተነሳ ሪስኮችን አንወስድ። ልጆች ግን አይታችሁ ከሆነ ምንም ነገር ለማግኘት የሚፈልጉት ነገርን ከማድረግ ወደ ኋላ አይሉምና ከሪጅስ የሆነውን ማንነታቸውንም የምንማሩ ከልጆች ነውና ልጆች በጣም ብዙ ነገር ናቸው። ማንነታችን ባይዘው እኛም በልጅነታችን የነበረውን ነገር ነው ልጆቻችን አሁን ኖሯቸው የምናየውና እስኪ የምጨምሪ ነገር ነጅ የልዳሶስ ካለ ልክ እንዳለቹ ነው። የልጆችን አቀም እኛ ከመንገልጸው ወይንም ደግሞ እኛ ካየንበት በጣም በተለየ ጌታ ነው ማየት ያለብን እስከዛሬ ከመጣንበት ማለት ነው። ልጆችን ስናነሳ ደግሞ አያይዘን የልጆችን አስተዳደግ የትምህርት በሲስተምንም አብረን እናነሳለን ልክ እንዳልሹ። ምክንያቱም እስከዛሬ በነበረን በጣም በተለምዶ ልጆችን سنናይበት የነበረው አመለካከት እስካሁን ድረስ የመጣንበትን የአስተዳደግ መንገድ እንድንከተል የትምርት አሰጣጥ መንገድ እንድንከተል መንገዱን ከፍቶልናል። ግን ስለ ልጆች ያለን አመለካከት ስንቀይር ልጆቻችንን ማሳደግም ማስተማርም ያለብን መንገድ ልንቀይረው ግድ ነው ማለት ነው። ስለዚህ ከዚህ ሐሳብ ተነስተን ነው ዛሬ እኛን ወደ እናንተ ሐሳብ ልናካፍላችሁ የመጣነውና ልጆቻችን ልክ አሁን ጽይ እንዳለቹ የተለየ ያየ ስጦታ ኦር መክሊት ወይንም ታለንት የምንለው ነገር ካላቸው በምን መልኩ እናሳድጋቸው በምን መልኩ እናስተምራቸው የሚለው ትልቁ የመወያየ ወይንም ምናነሳው ርዕስ ይሆናል ማለት ነው። የልጆች አስተዳደግ እንደየልጁ ይለያያል ብለን ብናስብ እንዴት ነው የሚሆነው ነው መነሻው ልጃችን ነው የሚሆነው። እኛ የመጣንበት ልምድ ብቻ ሳይሆን ልጃችን ያለው የማንነቱ ይሄ ፐርሰናሊቲ የምንለው ነገር እሱንም ትሪት የምናረግበት ወይንም ወደሱ ሐሳባችን የምናደርስበትን መንገድ ይወስነዋል ማለት ነው። ትምህርት ቤትም ላይ ስንመጣ ተመሳሳይ ነው የሚሆነው። ልክ ነው ልክ ነው። አሁን ምንድነው ልጆች ለልጆች ያለን ዕውቀት በጣም አነስተኛ ከመሆኑ የተነሳ ቅድምም እንዳልነው እኛ የመጣንበት መንገድ ትክክል ነው ብለን ወይ ደግሞ ትክክል ካሉ ነው ለይተን ካለ መምጣታችን የተነሳ ምን እናደርጋለን ማለት ነው እኛ ላይ በልጅነታችን የተፈጠሩ ስተቶችን ልጆቻችን ላይ እንደግማቸዋለን። ኮንሺየስ ካሉን ካልነቃን ደግሞ ምንድነው ትክክልም አይደሉም ብለን ኢቭን ያሰብናቸው በእኛ ልጅነት ላይ እናቴ እኮ ብትረዳኝ ኖሮ አባቴ እኮ ቢረዳኝ ኖሮ እዚህ ደረጃ ደርስ ነበረ ራሴን አቅ ነበረ ያ ፍላጎት አልተጠበቀልኝም እያልን የምናስባቸውን ነገሮች ትክክል እንዳልሆኑም እያወቀን ልጆቻችን ላይ እንደግማቸዋለን። ምክንያቱም በጣም ረጅም ዓመት ተጭኖብናል እኛ ውስጣችን የሚያቀው ያንን ነውና ዕውቀት ላይ የተመሰረተ ነገር ካለ መሆኑ የተነሳ ልጅ እንዳለችው
ግንኙነታቸው ላይ ተመሰረተ እድገትን አናስተናግድም ማለት ነው። እኔ ሁለት ልጆች አሉኝ፣ ነጁ ሶስት ልጆች አሏትና ልጆቻችንን እናሳድግበት መንገድ እኔ ሁለቱ ልጆቼን ግንኙነታቸውን ካላወቅኩኝ አንዱ ካንዱ ያለውን የፍላጎትም ሆነ የማንነት ልዩነትስ ካላወቅኩኝ ድረስ ምን አደርጋለሁ ማለት ነው። ትክክል ነው ብዬ ማስበውን ነገር እኔ ብቻ ኦሬዲ ዲፋይን አደረኩትን ነገር ሁለቱም በዛ መስመር ውስጥ እንዲገቡ አደርጋለሁ። ያ ደግሞ ንጽጽር ላይ የተመሰረተ ይሆናል። አንዱ ወይ ምናልባት እኔ ማደንቀው ማንነት ካለው አንደኛው ልጅ ወደዛ ማንነት እንዲመጣ የምጫንበት ምገፋበት ማንነቱን አሳጥቼው ወደ አንድ ወደ መፈልገው መንገድ ለማስገባት ማድረገው ጥረት አለ ማለት ነው። ሶ ይሄ ካለማወቅና ልዩነትን መሰረት ካለማድረግ ነው። ሶ ስለዚህ ወደ ዋናው ሐሳባችን አሁን ስንገባ ኒው ፓራዳይም እንግዲህ የትምህርታችን ላይ መጀመሪያ እንዳስተዋወቅ ነው። ኒው ፓራዳይም ማለት አዲስ እይታ አዲስ አመለካከት እንደማለት ነውና ለልጆች ያለን አመለካከት ለልጆች ያለን እይታ ምንድነው ብለን ስንል እንዳልናችሁ ልጆችን አውቀን ስንነሳ የትምህርት ሲስተማችን ምን ይሆናል? ልጆች ከልጆች ተነስተን ነው የትምህርት ሲስተሙን እናስተላልፈው ወይንም ሼፕ እናደርገው ማለት ነው። ስለዚህ በልጆቻችን የመማሪያ ክህሎት ላይ ቤዝ ያደረጉ የልጆቻችን ማንነት ላይ ሰብእና ላይ ቤዝ ያደረጉ የትምህርት አሰጣጥን እንከተላለን ማለት ነው። ምክንያቱም አሁን ላይ እንደምታዩ በጣም እነዚህ አፍላ እድሜ ላይ ያሉ የሚባሉ ወጣቶች ከማንነታቸው ጋር በጣም ትልቅ ግጭት ውስጥ ገብተዋል። እኛ ኢትዮጵያዊነትን እንሰብካለን፣ ግን እሱን ነገር አንተገብረውም። በማንነታችን ራሳችን እንቀበል እንላለን፣ ግን እነሱን በማንነታቸው መቀበል ያቅተናል። ማንነት የሚባለው ነገርስ ምንድን ነው? የሰው ልጅ ምንድን ነው የሚለውን ነገር እነዚህ ሁሉ ነገሮች ይሄ ሁለንተናዊ ስብእና ወይንም ይሄ ሆሊስቲክ አፕሮች የምንለውን ስንከተል የልጁ ሁለንተናዊ ማንነት ላይ እንከተላለን። ስለዚህ አሁን እኛ የትምህርት ሲስተማችንን ቀይረናል ብናል ስንል የመጀመሪያ ነገር ልጁ የሚማርበትን የግሉን የመማሪያ መንገድ መከተል ነው። ሁለተኛ ሀሳቡን እንዲያወጣ ስሜቱን እንዲገልጽ ራሱን እንዲሆን ያለበትን አገር የሚናገረውን ቋንቋ ያለውን እንደ ሶሳይቲ ያለንን በጣም ድንቅ የሚባሉ ሴቶችን አስጠብቆ እንዲቀጥል ያ ነገር ደግሞ የትም ቦታ ላይ ቢሄድ ለሄደበት አካባቢ ራሱን የሚቀይር ወይንም ደግሞ ፊት እንዲያደርግ የሚጥር ልጅ ሳይሆን በማንነቱ ራሱን የትም ቦታ ላይ ፕሬዘንት የሚያደርግ ልጆች ማፍራት የምንችለው አሁን ልንከተላቸው ይገባሉ ብለን ባመንባቸው የትምህርት ሲስተሞች ውስጥ ነው ማለት ነው። ይሄ ነው ኒው ፓራዳይም የሚያስባለው የኛ የትምህርት ሲስተም ማለት ነው። እና እነዚህ ልጆች ለማውጣት ምን ፕራክቲስ እናደርጋለን? እኛ ትምህርት ቤት ያው እንደምታውቂው የግዕዝ ቋንቋ አንዱ ትልቅ በቃ ኢትዮጵያዊነታቸውን የሚገልጽላቸው ነገር ነው ብለን እንደ ቋንቋ የሚያመጣ ነው። ሌላው ማንነት ስንል ልጁ ምንድን ነው ማን ነው የሚባለው ቋንቋው አመጋገቡ አስተሳሰቡ አኗኗሩ ነው የአንድ ሰው ማንነት እና እነዚህ ነገሮች ላይ የምንሰራቸው ነገሮች ናቸው። ላይክ አሁን ዛሬ ሼር ላረግም እዚህ የመጣ ነው እና እስኪ ይሄን እዚህ ላይ የሚጨምር ሀሳብ ካለ። ልክ ነው። አሁን ማንነት ሲባል ከምንም በላይ መጀመሪያ ልጆች ማንነታቸውን እያጡ ያሉት ከአስተዳደግና ከትምህርት ቤት ነው። ማንነት አንዱ መገለጫው ቋንቋ ነው። ቅድም እንዳልነው ኢትዮጵያ ውስጥ የሚኖር ኢትዮጵያ ውስጥ የሚያድግ ልጅ ማንነቱ አንዱ ትልቁ ኢትዮጵያዊነቱ ነው። ኢትዮጵያዊነቱን ከማስጠበቅ አኳያ ደግሞ በነፃነት የመናገር መብቱ ነው እና በነፃነት የመናገር መብቱ የሚገደበው ብዙ ጊዜ ምንድን ነው እኛ ትምህርት ቤትም የሚያተክሩ ወላጆች ምን ይፈልጋሉ የሚለው ላይ ነው። ለወላጅ ደግሞ ያጣውን ነገር በልጁ ለማግኘት ይፈልጋል። ወላጅ ያጣው ምናልባት ደግሞ በእንግሊዝኛ ቋንቋ ወይ በሌሎች ቋንቋዎች የተገደበ ማግኘት ያለበትን ነገር ሳያገኝ የቀረ ወላጅ ከሆነ ልጁን ምን ማድረግ ይጀምራል ማለት ነው? ወደዛ ቋንቋ ተጭኖም ቢሆን ያንን ቋንቋ እንዲያውቅ። በነገራችን ላይ ልጆች ተገድበው አይደለም ማድረግ ያለባቸው። ልጆችን ስናይ ዓለም አቀፋዊ ተወዳዳሪ እንዲሆኑ ነው የሚጠበቀው። ስለዚህ ቋንቋን በቋንቋነቱ ማወቃቸው በጣም የሚጠቅም እንጂ የሚጎዳ ነገር አይደለም። ማወቃቸው ግን ማንነታቸውን እያሳጣቸው ነው። ምክንያቱም ቋንቋን ማወቃቸው ሳይሆን እኛ ያለን ለቋንቋ ያለን ቦታ ነው እነሱም እንዲያመልኩት። ልክ ነው። እና እንዲያመልኩት ወይ ከቋንቋነቱ በላይ መገለጫቸው እንዲሆን እንደተባለው አሁን አማርኛ ቋንቋ እንደ አንድ ምሳሌ ብንወስደው ወደ ከተማ ውስጥ ያው እንግዲህ አዲስ አበባ ውስጥ ነው ያለ ነው እና አዲስ አበባ ውስጥ ያሉ ወጣቶችን ስናይ አማርኛ መነጋገር ይሄ አለ አይደለ የፋራነት መገለጫ እንጂ ያለማወቅ ያወቀ የሚናገረው ሌላ ቋንቋ ነው፣ ካላወቅኩኝ ደግሞ ምናልባት የምናገረው አማርኛ ነው። ይህንን ነገር ልጆቹ አይደሉም ያመጡት። እኛ ለቋንቋ ያሳየነው ቦታ ነው። ከቋንቋው በላይ ዘመናዊነትን
መገለጫን አድርገናል ስለዚህ ልጆቻችን እየተውት የመጡት በእኛ ጫና በእኛ ግፊት እንጂ ፈልገውት አይደለም ስላልሆነ ነው አሁን እንግዲኛ በተለያየ ቦታ ላይ እንትን በመንላ ልጆች አማርኛ ሲናገሩ የሚቀጡበትን የትምህርት ሲስተሞች በጣም ብዙ ቦታ ላይ እናያለን ይሄ ማለት ራስን መሆን አይቻልም ነው በማንነት መቁረጥ አይቻልም ይያልናቸው ነውና ካደጉ በኋላ ደግሞ ባህላቸውን እንዲወዱ ራሳቸውን እንዲያከብሩ ስናደርጋቸው በጣም የሚጋጭ ነገር ይፈጥራል ስለዚህ የልጆች ይሄ ማንነት የምንለው ላይ ስንሰራ የጠፉ የሚባሉ ወይንም ደግሞ የተዘነጉ ያሉ ኢትዮጵያዊነት የሚገልጹ ባህሎቻችንን እሴቶቻችንን ለልጆቻችን ልክ ትምህርት ላይ አትኩረን እንደምንሰራ ሁሉ እዚህ ቦታ ላይ ሲመጡ የጠፉ ኢትዮጵያዊነት መገለጫዎቻችንን ፕራክቲስ እያደረጓቸው ልጆች እየተማሯቸው ባህል ታሪክ የምንለውን ነገር ይክፍፍሉን ተተነው ማለት ነው አንድነት ላይ ያተኮረ የትምህርት አሰጣጥ ሲስተም አለ ይሄንን የጠፉትን ነገሮች እንድንመልስበት የሚያስችል ማለት ነው እናም ደግሞ ምንድነው ሌላው ራሳቸውን አፕሪሼት የሚያደርጉበት እኔ ድንቅ ነኝ እኔ ጎበዝ ነኝ እኔ ይችላልሁኝ እኔ አንደኛ ነኝ ምክንያቱም አሁን ይሄ ማንነት ላይ የተመሰረተ ትምህርት አሰጣጥ እንስጥ ወይ ደግሞ ልጆችን በማንነታቸው እንወደዳቸው በማንነታቸው እንቀበላቸው ስንል አንዱን ካንዱ አናወዳድረም አንዱ የራሱ የሆነ ራሱን የቻለ ማንነት አለው ስለዚህ እኔ ነጁ ጋር ተወዳድሬ አይደለም እኔ ብቃቴን ማረጋግጠው ወይ ደግሞ እኔ ሙሉ ነኝ የሚለው ነገር ለማረጋጋት ከነጁ ጋር ወይ ከሌላ ሰው ጋር ለመወዳደር ያለብኝ ምክንያቱም ከተወዳደርኩኝ ነጁ መምሰል ነው የሚጠበቅብኝ እንጂ እኔ በማንነቴ ማድረግ ያለብኝ ነው ወይ ደግሞ ጠንካራ ነገሬን አይቼ ወይ ደግሞ መሻሻል ያለብኝ ነገር ከራሴ ጋር ተወዳድሬ ሳይሆን ምናልባት አንድን ሰው ለመምሰል ነው የምጠረው ብዙ ጊዜ ውድድር ትምህርት ቤቶች ውስጥም እየፈጠረ ያለው ከሌ ምሰል ነው የሷን እጅ ጽሑፍ የሷን አነባብ ክህሎት እስኪ ሷን ምሰሉ የሷን ጸባይ እዩ አንደኛው ታለች እስኪ ማን ነው ደግሞ ለሚቀጥለው አንደኛ የሚወጣው ሁለተኛ የሚወጣው እየተባለ ልጆች የራሳቸውን በማንነታቸው የተሰጣቸውን ተሰጥኦ ላይ የተመሰረተ ትምህርት ወይ ደግሞ በማንነታቸው ሙሉና ብቁ እንደሆኑ ሳይሆን አንድን ሰው መምሰል እንዳለባቸው ነው የገፋናቸው ያለ ነው ለዛ ነው አሁንኛ ትምህርት ቤት ላይ ኮምፕሊትሊ ልጆች የማይነጻጸሩበት ወይንም ደግሞ የግሬዲንግ ሲስተም ማንከተለው በዚህ ነው ምክንያቱም የቅድም ጽ እንደገለጸችው ልጆች ሁሉም አንደኛ ናቸው በራሳቸው መክሊት በተሰጣቸው ታለንት ብለን ስንል አይወዳደርም ዩኒክ ናቸው ማለት ነው ስለዚህ ይሄ ውድድር ነገር በጣም ከፍ ያለ ሲመጣ መንፈሱ ይቀየራል የኔ ስኬት የኔ እድገት የሚለካው በሌሎች መውደቅ ላይ ነው ስለዚህ እኔ እንዲሳካልኝ እኔ አንደኛ እንድሆን በርቼ እንድታይ ሌሎች መደብዘዝ አለባቸው ማለት ነውና ይሄ በጣም ጤናማ ያልሆነ የፉክክር ስሜት ውስጥ ይከታልና ለዛም ነው አሁንኛ ከልጅነታቸው ጀምሮ ልጆችን አናወዳድራቸውም ግሬዲንግ ሲስተም ማንከተለው በዛ ላይ ደግሞ ልጆቹ መሃል የሚፈጠረውን በጣም የመረዳዳት ምክንያቱም የዛኛው ላይ ከፍ ማለት ለዚህኛው ውድቀት ወይንም ደግሞ ማነስ ግባት ስላልሆነው ልጆች በጣም በሚገርም ሁኔታ በቀናነት እርስ በርስ ይደጋገፋሉ ያላቸውን ሼር ያደርጋሉ ምክንያቱም መስጠት እንደማያጎል የሚማሩት በእንደዚህ አይነት ሲስተም ውስጥ ካሳደግናቸው ነውና ይሄ ነገር ሁላችንም በቤታችን ልጆቻችንን ባናወዳደር ትምህርት ቤት ውስጥ ተማሪዎቻችንን ባናወዳደር ያላቸው ነገር በቂ እንደሆነ እዛ ላይ አጠንክረው እንዲሰሩ ብናበረታታ በጣም የሚገርሙ ራሳቸውን ብቻ ይሆኑ ራሳቸውን ከነበረው ማንነታቸው ጋር እያነጻጸሩ ለእድገት የሚተጉ ልጆችን ማፍራት እንችላለን ብለን እናስባለን። አራት አመት እንግዲህ ተርተንበታል ልጆቻችን ላይ ያመጣውን ለውጥ ልጆች ከራሳቸው አልፈው ወላጆቻቸውን የሚገስጹ ልጆችን ማፍራት ይችላል ማለት በመልካምነት ላይ ሰዎችን በመርዳት ላይ የተመረኮዘ ስብዕና እንዲኖራቸው አስችሏልና ይሄ አራት አመት ጉዟችን ለኛ ስኬታችን ወይንም ደግሞ ይሄ መንገድ ምን ያህል ብርሃናማ ጉዞ እንደሆነ አው ማደግ የሚችል ብንሰራበት ደግሞ ያለውን ነገር ለውጥ እንደሚያመጣ አይተንበታልና እንግዲህ ይሄን ሐሳብ የሚደግፉ ሁሉ አይደለ? አዎ እኛ ጀምረናል ቅድምም እንዳልነው ይሄ አንድ ትምህርት ቤት ብቻውን የሚሰራው ነገር ሳይሆን ወላጆችም ሌላም ደግሞ የልጆቹን ብሩህ የሆነ ምንድነው ፊውቸር ወደፊት አይደለም ብሩህ የሆነውን ለማየት የሚፈልግ ወላጅ አብሮን ተሳትፎ ሌላም ደግሞ ሌሎች አካላቶችም እኛን ተቀላቅለው ይሄን የትምህርት ሲስተም ላይ ትልቅ ለውጥ ለማምጣት የምትፈልጉላ መምጣትና ከኛ ጋር መስራት ትችላላችሁ በራችን ክፍት ነው እንላለን ማለት ነው አይደል አዎ በየትኛውም በሐሳብም ሊሆን ይችላል ጆይን አድርገውን ትምህርት ቤቱም ላይ መስራት ሊሆን ይችላል በተለያየ መልኩ ይሄንን ሐሳብ ደግፋችሁ ትልቅ ነገር ላይ ለማድረስ የምትፈልጉ ሁሉ ልክ እዚህ እንዳለቻችሁ በራችን ሁልጊዜም ክፍት ነው ማለት ነው በጣም በደስታ ነው የምንቀበላችሁ በጣም ብዙ ምንዳሳችሁ ሐሳቦች ይኖሩናል እናመሰግናለን ለዛሬ አዎ በሌላ ሐሳብ እንገናኛለን ብለን ተስፋ እናደርጋለን።